ጽንፈኛው ታጣቂ ቡድንና አብረውት እየጮሁ ያሉ ተላላኪዎቹ እየሰሩ ካለው ስራ አንዱ ዓለም አቀፍ ማህበረሰቡን በሐሰተኛ ዜና ማደናበርና እነርሱ ቀድመው ባዘጋጇቸው ተገዢዎች እንዲባል የሚፈልጉትን ማስባል ነው። በየቀኑ ማርከናልና ደምስሰናል የሚሉት ጦር የትየለሌ ነው። ይህን እያደረጉ ያለው ዓለም አቀፉ ማህበረሰብ በኢትዮጵያ ጉዳይ ጣልቃ እንዲገባና ወደሚፈልጉት ድርድር ለመምጣት እንደሆነ ይገመታል። እያንዳንዱን መረጃዎች ለማጣራት ቀላል እንዳልሆነ ቀድሞ በመገመት በየመገናኛ ብዙሃኑ እንዲባል የሚፈልጉትን ይላሉ። መንግስት አሁን ላይ ወንጀለኞችን ወደ ማደንና ወደ መልሶ ግንባታ ምዕራፍ ቢሸጋገርም እነርሱ ግን ሌላ ዓለም ውስጥ ናቸው። እያንዳንዷ በውሸት የተሞላች መረጃቸው የሚያተርፋቸው ይመስላቸዋል። ለዛም ነው የፍራንስ 24 የውጭ ጉዳዮች ዋና አርታይ ሮበርት ፓርሰን ህወሓት ውስጥ ያለው ቡድን የሚለውን ነገር ሁሉ እውነት ነው ብሎ ከመቀበል መጠንቀቅ እንደሚገባ የተናገረው። መተናል ጥለናል የሚሉት የጀት ብዛትና ማርከናል የሚሉት የክፍለ ጦር ብዛት እንዲሁም መልሰን ተቆጣጥረናል የሚሏቸው ከተሞች ብዛት እጅግ አጠራጣሪ መሆናቸውን ሮበርት ያነሳል። ይህን እንዲል ያስገደደው ደግሞ መከላከያ ሰራዊቱ ዘመቻውን አጠናቅቅ ያለው የሚለውን መረጃ በየቦታው ጦርነት እንዳለ በማስመሰል የሚያሰራጩት የሐሰት መረጃ መሆኑን ይናገራል። I've heard many things from the leaders of the Tigrayan forces, for instance, that 14 divisions of the Eritrean army were also involved in fighting with the Ethiopian army against them. Turned out to be completely untrue. ከትግራይ ኃይሎች በኩል በርካታ ነገሮችን እየሰማን ነው። ለምሳሌ የኤርትራ 40 ክፍለ ጦሮች ከኢትዮጵያ መከላከያ ሰራዊት ጋር ሆነው ተሰልፈው እየወጉን ነበር ብለው ነበር። ፍጹም ውሸት መሆኑ ተረጋግጧል። መቀሌን ለመቆጣጠር የሚደረገው ሂደት ደም አፋሳሽና የጋለ ጦርነት ይኖራል ብለው ነበር። ግን አልሆነም፣ ውሸት ነው። ሌላም ውሸት ሰምተናል። የጦር ጀት ጣልን፣ አክሱምን መልሰን ተቆጣጠርንና የመሳሰሉት ሳይረሱ ማለት ነው። አንድ ማወቅ ያለብን ጉዳይ በትግራይ ግንኙነት ተቋርጧል። እውነተኛ መረጃ እየወጣ ያለው ከመንግስት በኩል ነው። በሶስት ሳምንት ውስጥ ዘመቻው ይጠናቀቃል አሉ። ተጠናቀቀ። መቀሌን ያለ ደም መፋሰስ እንይዛለን አሉ። ያዙ። መቀሌን በ24 ሰዓት ውጊያ ነው ያዙት። ስለዚህም እንብዛም ውጊያ የለም ማለት ነው። የህወሓት መሪዎችም ከመዋጋት ይልቅ እየሸሹ ነው። ስለዚህ መከላከያና ሰራዊቱ እና መንግስት እንዳሉትም ዘመቻውን በፍጥነትና በውጤታማነት እያሳኩ ነው። The armed forces of Ethiopia and the government led by Abiy Ahmed have achieved what they set out to achieve remarkably quickly. በርግጥ ቡድኑ የፈለገውን መረጃ በፈለገው ልክ ማሰራጨት የሚችልበት ወቅት ላይ ያለ አይመስልም። መገናኛ ብዙሃን በተቻለ መጠን ያለፈ ስህተትን ከማረም ባለፈ መረጃውን ለማጣራትና ከሌላ ወገን ያለውን ለመስማት ጥረት ያደርጋሉ። ለዚህ አንዱ ማሳያው የቱርኩ ቴሬቴ ነው። ኒውስ ሜከር በተሰኘ የሾው ሰዓቱ ከጽንፈኛ ቡድኑ እየወጡ ያሉ መረጃዎች እውነት መሆናቸውን ለማጣራትና እውነተኛ የሆነውን መረጃ ለህዝብ ለማድረስ ጥረት እያደረገ ነው። Prime Minister Abiy Ahmed has declared ጠቅላይ ሚኒስትር አብይ አህመድ መከላከያ ሰራዊቱ ድል ማድረጉን ተናግረው ነበር። የህወሓት አመራሮች ግን ውሸት እንደሆነና ውጊያው እንደቀጠለ እንደውም አንዳንድ ከተሞችን መልሰው እየተቆጣጠሩ መሆናቸውን ተናግረዋል። እውነቱ የቱ ነው? Those are fabricated according to ያ የሐሰት የፈጠራ ወሬ ነው። እንደ መንግስት ዋናው በቁጥጥር ስር ያለው ትልቁ ከተማ መቀሌ ነው። ከተማዋ ካለፉት ቀናት ወዲህ በፌደራል መንግስት ኃይል ትዕዛዝ እየተዳደረች ነው። መቀሌ በቁጥጥር ስር መሆኑ ወታደራዊ ዘመቻው መጠናቀቁን ያመለክታል። በትግራይ ክልል ውስጥ ያሉት ሁሉም ወሳኝ ከተሞች በፌደራል መንግስት ቁጥጥር ስር ናቸው። ከዛም ባለፈ ቡድኑ መረጃዎች እንዳይጣሩና ማንም በትግራይ ክልል እየሆነ ያለውን በራሱ መንገድ እንዳያውቅ የቴሌኮም አገልግሎትን አቋርጦ ሲያበቃ እርሱ ያለው ብቻ በመገናኛ ብዙሃን አየር ላይ እንዲውል የማድረጉ ጉዳይ ቴሬቴ ላይ ጥያቄ ፈጥሯል። The communications blackout in በትግራይ ክልል ግንኙነት መቋረጡ መሬት ላይ ያለውን እውነታ ለማረጋገጥ የትኛው እውነተኛ የትኛው ሐሰት መሆኑን ለማወቅ አስቸጋሪ አድርጎታል። ግንኙነቱ ሙሉ በሙሉ የተቋረጠው በምን ምክንያት ነው? It's a good question, Ali, because I think the world has been misled by the TPLF clique in the sense that they have been blaming the federal government for a communication blackout. ጥሩ ጥያቄ ነው። የዓለም ማህበረሰብ በህዋቱ ጁንታ እየተሳሳተና እየተታለለ ነው። ግንኙነቱ ለመቋረጡ መንግስትን ሲወቅሱ አይታይም። ሰሜን እዝ ላይ ጥቃት በፈጸሙ ሌሊት እዙ ከማዕከል ጋር እንዳይገናኝ በሚል ነው የግንኙነት መስመሮችን ያቋረጡት። በተወሰኑ የትግራይ አካባቢዎች የቴሌኮም አገልግሎት ዳግም እየተጀመረ ነው። በብዙዎቹ አካባቢዎች ጽንፈኛ ቡድኑ የህዝብ መሰረተ ልማቶችን አውድሟል። ይህ ኃላፊነት እንደማይሰማው ማሳያ ነው። አሁን ግን በአብዛኞቹ አካባቢዎች ኤሌክትሪክ ኃይልም ሆነ የስልክ መስመር እየተቀጠለ ነው። ብዙዎቹ የክልሉ ነዋሪዎችም ከቤተሰቦቻቸው ጋር እንዲገናኙ እየተደረገ ነው። ሙሉ በሙሉ ግንኙነቱ ባልተጀመረበት አካባቢ ለማስጀመር በጥረት ላይ ነን። People of Tigray who have been disconnected with their families unfairly because of TPLF's criminal act will gain access and communication to their families.
ሌላው የፍራንስ 24ሩ የውጭ ጉዳዮች ዋና አርታዒ ሮበርት ፓርሰን የሚያነሳው ጉዳይ አሁን ላይ ጽንፈኛ ቡድኑ ሕግ የማስከበር ዘመቻውን ተቋቁሞ መውጣት አለመቻሉንና እንደሚለው ሕዝባዊ ድጋፍ ማጣቱን ነው። ከዛም ባለፈ በጎረቤት ሀገራት ዘንድ ያለው አቀባበል ቡድኑ በሚፈልገው ልክ አለመሆኑ መጨረሻውን እንደሚያቀርብበት ይነገራል። አሁን ዘመቻው መንግስት እንዳለው ተጠናቋል ወይስ ሌላ አዲስ አመጽ ይቀሰቀሳል ብለህ ትጠብቃለህ? This really is the big question at the moment. Debretsion Gebremichael, the leader of the TPLF, together with the leadership, it seems, has gone into hiding. የወቅቱ ትልቁ ጥያቄ ይህ ነው። ደብረጽዮን ገብረ ሚካኤልና ሌሎች የህወሓት አመራሮች ሄደው ተደብቀዋል። ለጊዜው አብሯቸው ምን ያህል ሰዎች አሉ የሚለው ለማወቅና ለመገመት ከባድ ነው። አስገራሚው ነገር ምንድነው? በዘመቻው መጀመሪያ ላይ የህወሓት አመራሮች ከፍተኛ የህዝብ ድጋፍ ከጀርባቸው እንደሚኖር ገምተው ነበር፣ ግን ያልሆነ። ትልቁ ጥያቄ በአመጽና በሽምቅ ውጊያ ራሳቸውን ማቆየት ይችላሉ ወይ የሚለው ነው። ከ1975 እስከ 1991 በነበረው የኢትዮጵያ እርስ በርስ ግጭት ደርግን ለመጣል ማለት ነው ዋናው የጀርባ አጥንት ህወሓት ነበር። ህወሓት ያኔ አዲስ አበባን መቆጣጠር ችሏል። አሁን ያ መሆን ይችላል ወይ ካልሽኝ በእርግጠኝነት አይሆንም ነው መልሴ። ህወሓት ዘመቻውን የራስን እድል በራስ ለመወሰን እንደሚደረግ ጦርነት ነው እንዲቆጠር የፈለገው። ግን እውነታው እንደዛ አይደለም፣ ለስልጣን ሲሉ ነው። ለዛ ደግሞ ተራው የትግራይ ህዝብ ከጎናቸው ቆሞ ይፋለማል ማለት የማይታሰብ ነው። ከዚያ ባለፈ በኤርትራ የሚፈልጉትን ድጋፍ አያገኙም፣ በሱዳን በኩልም ድንበር ተዘግቶባቸዋል። ስለዚህ ይህ ሁኔታ በ21ኛው ክፍለ ዘመን የማይሳካ አመጽ ስለሚያደርግባቸው ወደዛ አያመሩም። Eritrea to the north, the country of Eritrea is hostile towards the TPLF, and the border on the west with Sudan is closed. That makes any insurgency much more difficult than back in the end of the 20th century. ጽንፈኛው ቡድን ነገ በጋድ ሊታወቅና ሊታዩ የሚችሉ ነገሮችን በሐሰት መረጃዎች በመሸፈን ለማምለጥ ቢሞክርም አሁን ያ ታክቲክ የተነቀበት ይመስላል።